اسم اب وولد ومنفس قدوس اهدو املاك امين لول اكزاهيرن اكاج ردات عدرقين بساني سمنت متو موتانين ياسنا سبت يكدوس اباتا جنيا ونستن فاسا كريستوسن بلت عموس يمين نباب ليو يكبري سألوتاتشون بكزيبير كرنات ما بمجمرا لن يا ابونا استنفاس كريستوس رديت بركات قال كده انا مالا جنت كصلوتاچو متتقين هايل هاجراچن ايتوبيان قدس بيت كريستياناچن ملاك سو كريستيان يطبقلن بمرت بشرنت يغوبين امين كزي بوحالا اباتاچن ابونا استنفاس كريستوس ود تگرا هاجر كزتن قدسان بركات يقبل زند هدو دبره دامو درسو بتبرت مسكلا باتبو يا له جمد كدبره دابو ترارا لاي وتا بترارا لاي 40 مالتنا 40 ليل بذغتنا بمصوم سايكمل قومو يصلي سنبته كزي بوحالا ابونا ارغايو ابونا استنفاس كريستوسن تگنانيو كزي ارس برساچو سلامتا تسطاتو يگزابيرن گنانانا تگرلو يالاچو يمنكوسات تمراتنا هيمانوت تچووتو ሁለቱም አቡነ ዘበሰማያት ከጸለዩ በኋላ አቡነ አረጋዊ ተሰውሮ ወዳለበት ቦታ ተመልሶ ሄደ። አባታችን አቡነ እስትንፋሰ ክርስቶስ ወደ ደብረ አክሱም ሄዶ ጽዮንን ተሳለማት። ጽዮንም የልጄ የክርስቶስ እስትንፋሱ የሆንክ የከበርክ መናኝ ሆይ እንደምን አለ አለችው። አባታችን እስትንፋሰ ክርስቶስም የእግዚአብሔር የሕጉ ማደሪያ የሆን ጽዮን ሆይ ሊቀ ነቢያት ሙሴ ከደብረ ሲና 40 ማልትና 40 ሌሊት በጾመ ጊዜ ከእግዚአብሔር ዘንድ እንደኛ የወረድሽልኝ አለ ማደር ለሙሴ ተሰጠሽ ላንቺ ሰላምታ ይገባሻል። ከዚህ በኋላ ወደኛ ወደ ኢትዮጵያ ምድር መጣ ሽግና ስራት ካንቺ ወጣል እና ዛሬ ተገለጭልኝ ብሎ ጽዮንና መሰገናት። በዚያን ጊዜ ተገልጻለት በማየቱ ደስ ተሰኘባ። እጅም ነሳት እሷን አስመስሎ ሁለት ጽላት እንደ ወልድ ልደት ምሳሌ ሁለት አድርጎ ቀረጸ። ከዚያ በኋላ ሄዶ አባ ጰንጠሌዎንን አባ አሌፍን አባ ጽህማን አባ አፍጼን አባ ገሪማን አባ ይማታን አባ ጉባን አባ ሊቃኖስን እጅ ነሳቸው። ከዘጠኙ ቅዱሳት ቡራኬ ተቀበለ። የገድላቸውን መጽሐፍ ከመልካቸው ጋር አንበበ ጽፎም ያዘ። ከዚህ በኋላ ደብረ ቢዘን ሄዶ አቡነ ፊሊጶስን አገኘ። ከሱ ቡራኬን ተቀብሎ ከዚያ በኋላ ወደ አቡነ አብየ እግዚእ ገዳም ሄደ። ከአብየ እግዚእ ጋር ተገናኝቶ መንፈሳዊ ነገርን ተጨዋወቱ። በዚያም ብዙ ቅዱሳንን አግኝቶ የእግዚአብሔርን ምስጢር ከነሱ ጋር ተጨዋወቱ። ዳግመኛም ወደ ድንጋይ ዋሻ ገብቶ ያለመብልና ያለመጠጥ 40 ሌሊት 40 ማልት ቆየ። በብዙ መከራ ይፈትኑት ዘንድ አጋንንት ወደሱ መጡ። መላእክት ያጸኑት 10000 እየሰገደ ናላው በመጣው እስኪፈስ ድረስ ከዚያ ቆየ። በክብር ላይ ክብር በጸጋ ላይ ጸጋ ተጨመረለት። ከዚያ ተነስተው የትግራይን አድባራትና ገዳማት ይጎበኝ ዘንድ ሄዶ በሰሜን በኩል ወዳለች ምድር ወደ ያሬድ ደብር ደርሶ የገሉ መጽሐፍ ካንቀጸ ብርሃን ጋር አነበበ። እመቤታችንም የካሬንና ከልጇ ከወዳጇ ጋር ወደርሱ በጣች። ብዙ ታምራትንም አደረገችለት። ከርሱም ተምሮ ተባርኮ ሄደ። ከሞላው አሁን በደረሰ ጊዜ በመስቀል ምልክት ያማትባል። አማትቦ በእግሩ ላይ በእግሩ እንደደረቅ እየረገጠ ይሻገራል። አምስት አንበሶችና አምስት ነብሮች ይከተሉታል። እነዚህ አንበሶችና ነብሮች የሚመገቡትን ባጡ ጊዜ ድንጋዩን ባርኮ ስጋ ያደርግላቸዋል። እነሱም ያንን ይመገባሉ። ለሰዎችም ሲርባቸው እንደዚሁ ድንጋዩን ባርኮ ምግብ ያደርግላቸዋል። ህብስትንም ከሰማይ ዩናኤል የተባለው መልአክ በአባታችን ጸሎት ያወርድላቸዋል። ከዚህም በኋላ ወደ ዋልድባ ምድር ደርሶ በዚያ በዋሻ ውስጥ እየጾመ ለገዳሙ ያገለግል 4 አመት ቆየ። ከ4 አመት በኋላ ከአቡነ ሳሙኤል ጋር ተገናኘ። አቡነ ሳሙኤልም ያንተ ክፍል ይህ ነው ብሎ ቦታውን ነገረው። ከ4 አመትም በኋላ አረጋውያን መነኮሳትን ተሰናበታቸው። እነሱም መርቀውት የኢትዮጵያን ገዳማት ተዘዋውሮ እየጎበኘ ገዚም ወደሚባል አገር ደረሰ። ይኸውም ጎጃም ነው። በዚያ ያስተማረ ያጠመቀ የታመሙትን እየፈወሰ የውራንን አይን ያበራ ሙታንንም ያስነሳ በዚያ ተቀመጠ። ታምራትንም ያደረገ በጾምና በጸሎት የምታታቸውን ጽዋት የጥንቁላቸውን ምስራ ሻረባቸው። እነርሱም የምታታቸውን ጥለው ንስሐ ገቡ። አባታችን አቡነ እስትንፋሰ ክርስቶስ ባህር ውስጥ ገብቶ 9 አመት ለኢትዮጵያ ጸለየ። ከ9 አመት በኋላ ጌታችን ኢየሱስ ክርስቶስ ወደርሱ መጥቶ የመነኮሳት መጨረሻው ከመነኮሳት ሁሉ ብልጫለ ወዳጄ እስትንፋሰ ክርስቶስ ሆይ ይቺን ሀገርና የኢትዮጵያ ሰዎች ምሬላለሁና ከዚህ ባህር ውጣ አለው። አቡነ እስትንፋሰ ክርስቶስም ከባህር ውስጥ ወጥቶ ተንበርክኮ ለጌታችን ሰገደ። ጌታችን ኢየሱስ ክርስቶስም የማረፊያ ቦታ የምትሆን ምስራቅ ወደምትሆን ወደ ዳውንት ሂድ፣ ዳግመኛም ዝክርህን የዘከረ ስምህን የጠራ የገድልህን መጽሐፍ የጻፈ ያጻፈ ገድልህን ያነበበ የተረጎመው የሰማው እስከ 7 ትውልድ ምድር ላለው Okay.
ስለ ድካምህ ብዛት ኃጢአታቸውንም ይቅርላቸዋለሁ። ይህንም ብሎ በክብር በምስጋና ወደ ሰማይ አረገ። ከዚህም በኋላ የአባታችን የአቡነ እስትንፋሰ ክርስቶስና በንጉሱና በጳጳሱ አባ ሲኖዳ ዘንድ ተሰማ። ከዚህ የተነሳ ንጉሱና ጳጳሱ አባ ሲኖዳ አባ አልፋኤልም ከይባባ መጥተው ከእርሱ ተባርከው በረከቱን ተቀበሉ። ኤልሳዕ ከኤልያስ ለበረከት ሆኑ ዘንድ መጠምጠሚያው እንደተቀበለ እንዲሁም ከአባታችን ቡራኬ ተቀበሉ። ንጉሱም የመንግስቴን ቦታ አመልክተኝ ብሎ ጠየቀው። አቡነ እስትንፋሰ ክርስቶስን በመስቀሉ አመልክቶ በሰሜን በኩል እንጨት አለ፣ ከዚያ ሄደ ኑር፣ አንተና ልጆች ለዘላለም በዚያ ትኖራላችሁ። አቡነ እስትንፋሰ ክርስቶስም ይህን ተናግሮ ለንጉሱ ጸሎት ጸለየ። ጳጳሱም ለእስትንፋሰ ክርስቶስ ጸለየ። ንጉሱም ይሄድ ዘንድ ተነሳ። አባታችን እስትንፋሰ ክርስቶስም ከደቀ መዝሙሩ ልብሰ ክርስቶስ ጋር ሄደው ከአባይ ባህር ደረሱ። ባህሩም ወዲያና ወዲህ ተከፍሎ እንደ ግድግዳ ቀጥ ብሎ ቆመላቸው። እነሱም በደረቅ ተሻገሩ። በተሻገሩ ጊዜ ፀሐይ ልትገባ ደረሰች። አቡነ እስትንፋሰ ክርስቶስም እጅግ ጸልዮ አለቀሰ። በጌታዬ በኢየሱስ ክርስቶስ ስም አውግዤሻለሁና ለመስፍን ኢያሱ በገባውን እንደቆምሽ አሁንም ቀጥ ብለሽ ቁሚ አላት። ፀሐይም ወደ ኋላ ተመልሳ እንደ አቡነ እስትንፋሰ ክርስቶስ ቃል ቆመች። አባታችንም በብርሃን ሰረገላ በወጣ በ17 ዓመቱ ደብረ አስጋጅ ገባ። ፀሐይም እስትንፋሰ ክርስቶስ ሆይ የገባ ዘንድ ፍጠኝ አለችው። እግዚአብሔር ይፍታሽ ባላት ጊዜ ገባች። አባታችንም ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷ እኖራለሁ አለ። ስድስቱ መነኮሳትም ከእርሱ ጋር ገቡ። እነርሱም የገዳመ ግሽቅ አቡነ መልክአ ክርስቶስ፣ ሁለተኛ የጸበለ ጎል ገዳም አቡነ አካለ ክርስቶስ፣ ሶስተኛም ዘመለኮተ ስላሴ፣ አራተኛ የደብረ ዳህርት አባ ቴዎጎሎስ፣ አምስተኛ አባ ስነ ድንግል፣ ስድስተኛ የገዳመ ዘጋ አቡነ አካለ ክርስቶስ ናቸው። በዳውንት ሀገርም 17 ገዳማት በእስትንፋሰ ክርስቶስ እጅ በዚያን ወራት ቀኑ። እድሜው 33 ዘመን በሆነ ጊዜ ወደ ደብረ ድባ በምኔት መጥቶ ሚያዝያ 9 ቀን ምንኩስናን ተቀበለ። በዚህች ዕለት ቆብና እስኬማን፣ ቅዳትን፣ ቀሚስን፣ መታጠቂያን፣ መስቀልን፣ በትርን፣ ጭራን፣ ስዕልን እነዚያንም ተቀበለ። እነዚህን ከተቀበለ በኋላ ቆሞ ሲጸልይ ዋለ። ያለ ስጋ ወደሙ ምንም አልቀመሰም። የፍጹማን መነኮሳት አብነት የሚሆን አባታችን ጻድቁ እስትንፋሰ ክርስቶስ ስም ይቺን ገዳም ደብረ ቀርሜሎስ፣ ደብረ ኤልደባ ብሎ ሰየማት። በዚያ ድንጋይ ፈልፍሎ ዋሻ አዘጋጅቶ ሉቃስ የሳላት ከግብፅ የወጣች ከልጇ ከወዳጇ ጋር የተሳለች የእመቤታችንን ስዕል በዚያ አስገብቶ እርሱም ገብቶ የዋሻዋን ደጅ ዘጋ። ያለ ደቀ መዝሙሩ ልብሰ ክርስቶስ ከሌላ ሰው ጋር አይገናኝም። በውስጧ በጾምና በጸሎት በስግደትና ሌሊት በትጋት በትርምት በረሃብ በጥም በእርቃን በድህነት ስጋን በማድከም ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ ኖረ። እነዚህም አስሩ መልካም ተግ ምግባራት ይባላሉ። በዚህ ቦታ ብዙ ታምራትና ድንቅ ድንቅ ስራን አደረገ። በአንዲት ቀን ጸሎት ጸልዮ 240 ሺህ ነፍሳትን በየሰዓቱ ከሲኦል ያወጣ ጀመር። ጸሎትና በረከቱ ከሁላችን ጋር ይሁን፣ አሜን። ከዚህ በኋላ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህን ጸሎት በእግዚአብሔር አጋዥነት እንጀምራለን ብሎ ይላል። ኃጢአትን የምታስተሰርይ፣ ንስሐን የምትቀበል፣ በደልን ይቅር የምትል፣ ለኃጥአን ተስፋ የአብ የባህሪ ልጁና የሕይወት ቃል የዓለምን ኃጢአት የምታስተሰርይ ኢየሱስ ክርስቶስ ሆይ የምታስተሰርይ የካህናት አለቃ ጌታ ኢየሱስ ክርስቶስ ሆይ የእኔን ኃጢአትና የወገኖችን ኃጢአት ይቅርበል። ጸሎትና ልመና ወደ እግዚአብሔር ምልጃ ለነፍስና ለስጋ የሚጠቅም ነው። በሕይወተ ሥጋ ያሉ ሰዎች ይህንን ጸሎት በሚጸልዩበት ጊዜ አባቶቻቸውን፣ እናቶቻቸውን፣ ዘመዶቻቸውንና ወዳጆቻቸውን በአንዲት ጊዜ ከሲኦል ያወጡበታል። የእሾህ አክሊል ጎንጉነው ያቀዳጁሽ የጌታችን የመድኃኒታችን የኢየሱስ ክርስቶስ ራስ ሆይ ለአንቺ ሰላምታ ይገባሻል። ሥጋችንን ለማንጻትና ነፍሳችንን ለመቀደስ እስከ መመታት ደርሰሽ ንጹሕ ደምን አፈሰስ እገሌን እገሌን ማርልኝ እያለ ስም ይጠራል። አባ አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ለዘ አበሳነ ኢታብአነ እግዚኦ ውስተ መንሱት አላድኀነነ ወባሕላነ እምኩሉ ኩነ ዚአኪ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
بسلام القدوس جبريل ملاك وغستي مارن سلام لك دنجل بهليناكي ودنجل بسداكي مجزابير سواء سلام لك بروك تانتي من استو بروك فريكرسكي تفسير في ستو من تصدق جابير بسلكي سالي وسالي هاف فكر ولدك يسوع كريستوس كما يسرك لنا هات عوين امين سيطان يتفاون يا هات يا مراك كنيا لما سكر سلنيا عيهود الكوس مراك اتشون يتفوبش يا عالم بيزا يا مدانتا يا يسوع كريستوس يا كبر فيت هو يلانج سلام تاي جباشا زاري مينين هات يا تاسو بيجي أبونا زب سمايات تكرد سمك تم سامن قستك ويكون فكار كذا كذا بس ماي كمان بمدرسة سين نزل للا تنهاب النوم هار بلا نابسان وجي جاينا كمان إن دخل زابس على نيتا وان زي أستمن سوت الله دهنا وبهلا نم كل كوز بزيا كي تي من قستي لوس بس لا لما لا بس سلام كدوس جبريل ملاك أوك زتي يا مريم سلام لك كي دنقل به لنا كي دنقل أسكا كي مجزاير سبوا سلام لك كي بروك تاتي من استو بروك فريكر سكي تفسير في ستو ملك تسكع زاير بس لك كي سالي وسالي هب في سؤال لك يسوع كريستو كما إسرائيلنا هات عوينا آمين على واقعي بهونو بس قاليان عهود جبت في تمتاتشو يعلم بيزا يمداني تاتين يا يسوس كريستوس قنشو تشوي لأن أنت سلام تاي قبات شوال بأن أنت مغنات فلسما يتزقى جنات تكفتة عندهم يلبونا يبر فلسما يكفت اللي أبونا زب سمايات كده سمك تم زمان قستك ويكون فكارك هذا كما بس ماي كما هو بمدرسة سين نزل الليلة نهاب النوم هرب لنا بس أنا يجي جين كما نهني ندخل زاب سالنا إذا أبي أن نبجو استمن سوت الله رهنا نوهلا نم كل كوز مزيا كي تي من قستا لو سبات لا نمالا بس سلام كدوس كبريل ملاك وغستي مارا سلام لك كي دنقل بهلينا كي ودنقل بسكا كي مجزابير سبوا سلام لك كي بروك تانتي من استو بروك فريكر سكي تفسير في ستو ملك تجد زير بس لك سالي وسالي هذا فكر ولدك يسوع كريستوس كما إسرائيلنا هات عوينا آمين يا نفس أتشننا يا سكا أتشنن مداني تسجين زن يا مرة رحموتن كاربين تتش زن يودر يا لم بيزاي مداني تتش يا يسوع كريستوس يا كبر شافوي لانجي سلام تاي جب باشال عند زيهو لني يهود مدتنا تتشين تتشو أبونا زب السماء تتكاد السماء كتم سبعة قستك ويكون في كارك كذا كذا بس ما يكمل ولا شيء نزل الليلة نهاب النوم هرب لنا بس أنا يوجي إن كمان نيني ندخل زب سالا نيتها بان نجزي وستمن سوت الله رحمن وبعد هم نم كل كوز مزيا كيت ما قستها لو سبات لا نمالا بس سلام كدوس كبير ولا كو في مارا سلام لك كي دنقل بهلينا كي ودنقل بس جا كي مجزي بيرس أبو سلام لك بروك تانتي من استو بروك فريكر سكي تفسير في ستو ملك تسجع زير مسلك سالي وسالي ها بفكر ولدك يسوع كريستو كما إسرائيلنا هات عوينا آمين سلنيا بعد دبابا يموت مسكالين يتشكمش يا عالم بيزي مدان تاتين يا يسوس كرستوف يكبرش كف كف يالش كندهوي لانش سلام تاي قباشال ولاتش نيدش فطرتوش ننا يا هاتي هاتي نشكم تشكم اللي يا بدلي نمشكم أقلي اللي أقلي اللي أجو أبونا زب السماء تتكدس سمك تم سامن قستك ويكون فكارك كذا كما بس ما يكما هو بمدرسة سين نزل الليلة نهاب النوم هرب لنا زاب سانا وجي جينا كما نين ندخل زاب سالنا يتابعنا نجزي وستمن سوت الله رهنا وهلا نم كل كوز مزيا كيتي من قستا لوس بس لا لم علم بس سلام كدوس جبريل ملاك وغزتي يا مريم سلام لك كي دنقل به اللي ناكي ونقل بس تانتي من استو بروك فريكر سكي تفسير في ستو ملك تسجل زير بس لكي سالي وسالي ها بفكر ولدك يسوع كريستوس كما يسرائيلنا هاتاوينا امين سلنيا سلا فترة توتش يا مسكال قندي تلاك بش يا عالم بيزاي مدان تاتي يسوس كريستوس ليون شجربا هوي لانج سلام تاي قباشال زاريم يا حاتياتين قندي تلاك اللي لاك اللي جو عابونا زب سمايا تتكدس سمكا سمسا من قستك ويكون فقادك بكما بسماي كما هو بمدرسي ساين نزل لألتنا حابني يوم حارق لنا عبسانا وقيقين كما نهنني نهدق لزا بسالنا يتابع عنك زيو وستمن سوت على عدهاننا وبالهاننا مكلو كز مزياكي يتي من قستها الوسوات لعلم عالم بسلام كدوس قبل الملاك وقستي مارا سلام لكي دنقل به اللي ناكي ودنقل به سقاكي مجزابير سبو السلام لكي بروك تانتي من استو بروك فريكر سكي تفسي في السطو ملتات سقاك زيابير مسلكي سالي وسالي هذا كرول لكي يسو كرستوس كمي يسري لنا هاتاوين آمين يسرق ما يهودي بشن كاري شنا كروش زد يود در شمدان ساشين يفتاري شن يه يسو كرستوس يكبر شكنج هوي لانشي سلام تهي قباشا لندزيون بسن فرنائي سروت بدلين اطفي اللي أبونا زب السماء تتكدس سمك تم صامن قستك
ويكون فقادك كما بسماي كما هو بمدر سيساين نزل الالاتنا حابني ومهارك لنا عبسانا وقيقين كما نهني ندق لزا بسالنا يتابان نجزي وستمن سوطا لارهانن وباهانم كل كوز مزيا كيتي من قستايل وسبات لعالم عالم بسلام كردوس جبريل ملعك وقزي في مارم سلام لك دنجل بهليناك ودنجل بسكاك مجزابير سبو سلام لك بروك تانتي من استوفرك فريكر سكي تفسيف ستو ملتا سكك زير مسلكي سالي وسالي هابا كرو هابا فكر والدك يسوس كرتوس كما يسري لنا هاتعوينا امين تاوس و الفا بيتا يمتبال جيتي يسوس كرستوس هوي የባህሪ አባት አብ መጠጊያ ኃይል ይሁነኝ። እንደ ቸርነትህ እግዚአብሔር እድል ፈንታ የጽዋ ተርታዬ ነው። አቤቱ እንደ ቸርነትህ ጎዳናዬን አስተካክልልኝ። አንተ ለወደድከው መራራው ከማር ወለላ ይልቅ ጣፋጭ ይሆናል። እኔም ይህን እወደዋለሁ። እግዚአብሔር ሆይ አንተን መውደድን ስጠኝ። ፈጣሪ አስመልክተኝ፣ አስተዋይ ልቦና ስጠኝ። ፈጣሪ ጥበበኛ አድርገኝ። ፈጣሪ አድነኝ። በውስጥና በውጭ ያለው የሚታየውና የማይታየውን አበሳ የምታውቅ አቤቱ እግዚአብሔር ሆይ አውግዮን አውሎክሶን ልቦናዬንና ሰማያዊውን ቤት ክፈትልኝ። አይነ ልቦናዬንም አብራልኝ። ኃጢአቴንም ይቅር በለኝ። ይቅር በላቸው። አቡነ ዘበሰማያት ይትቀደስ ስምህ ከትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንሕነኒ ዘአበሳልነ ይትሀበአነ እግዚኦ ውስተ መንሱት ለአድኅነነ ወባህላነ እምኩሉ ኩዝ መዚያኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኩ እግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምኅንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ሆ ምልዕተ ጸጋ እግዚአብሔር ምስልኪ ሳሊ ወጸሊ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መሐሪ የሆንክ አምላክ ሆይ ይቅር ባይ አምላክ ሆይ ቸር አምላክ ሆይ የኔን የበደለኛውን ኃጢአት ይቅር በል ይቅር በለን። አቡነ ዘበሰማያት ይትቀደስ ስምህ ከትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ለዘ አበሳልነ ይትሀበአነ እግዚኦ ውስተ መንሱት ለአድኅነነ ወባህላነ እምኩሉ ኩዝ መዚያኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኩ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምኅንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስልኪ ሳሊ ወጸሊ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ዓለም ሳይፈጠር አስቀድሞ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የወልድ መንፈስ ቅዱስ ልባችሁ አብ ሆይ ለአንተ ሰላምታ ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብና የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ ለአንተ ሰላምታ ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የወልድ የመንፈስ ቅዱስ ልባቸው አብ ሆይ ለአንተ ሰላምታ ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብና የወልድ ሕይወታቸውን እስትንፋሳቸው መንፈስ ቅዱስ ሆይ ለአንተ ሰላምታ ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የወልድ የመንፈስ ቅዱስ ልባቸው አብ ሆይ ለአንተም ሰላምታ ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብ የመንፈስ ቅዱስ ቃላቸው ወልድ ሆይ ለአንተ ምስጋና ይገባሃል። ዓለም ሳይፈጠር አስቀድመህ የነበርክ ዛሬም ያለህ ዓለምን አሳልፈህ የምትኖር የአብና የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስ ሆይ ለአንተ ሰላምታ ይገባሃል። አቤቱ ፈጣሪ ስጋዬንና ነፍሴን ባርክ። አቤቱ ፈጣሪ ሕይወቴንና ሞቴን ባርክ። አቤቱ ፈጣሪ ጸሎቴንና ልመናዬን ባርክ። የኔን ያህጡህ ባሪያን ጽጌ ሥላሴ ቤት ውጭ አፍክሬን ኢትዮጵያ የቅዱስ ቤተ ክርስቲያን የመላ ሕዝበ ክርስቲያን የሁላችንንም ነፍስ ባርክ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ለዘ አበሳልነ ይትሀበአነ እግዚኦ ውስተ መንሱት ለአድኅነነ ወባህላነ እምኩሉ ኩዝ መዚያኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ገብርኤል በሰላመ ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ እምኅንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ሆ ምልዕተ ጸጋ እግዚአብሔር ምስልኪ ሳሊ ወጸልዩ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ጌታዬ ኢየሱስ ክርስቶስ ሆይ
የሚያስጨንቅ ለአንተ ቀላል ነው፣ የራቀ ለአንተ ቅርብ ነው። ጌታ ኢየሱስ ክርስቶስ ሆይ ይቅርታህን ከኔ አታዘግይብኝ፣ አታርቅብኝ። የሚያደንቁን ከፍከፍ አድርጋቸው፣ ለአንተ ቀላል ነውና ኃጢአቴን አስተሰርይልኝ። አንተ መከራ በደሌን ይቅር በለኝ፣ ይቅር በላቸው። እግዚአብሔር ፈጣሪ ሆይ በሶስትነት ተማጸንኩ፣ በትክክል ስልጣን ተማጸንኩ፣ በአንድነት ተማጸንኩ፣ በመለኮትህ ተማጸንኩ። አንተን በወለደች በድንግል ማርያም እናትህ ተማጸንኩህ፣ በቅዱስ መስቀልህ ተማጸንኩህ፣ በምትወደው በወዳጅ በቅዱስ ዮሐንስ ተማጸንኩህ፣ አንተን ባጠመቀው በቅዱስ ዮሐንስ መጥምቅ ተማጸንኩህ፣ መልአከ ምክርህ በሆነ በቅዱስ ሚካኤል ተማጸንኩህ። ያንተ መወለድ ለድንግል ማርያም የደስታን ብስራት በነገራት በቅዱስ ገብርኤል ተማጸንኩህ። እኔ ኃጢአተኛውን በወዳጅ በእስትንፋሰ ክርስቶስ ተማጸንኩህ። የኔንም የሕዝቡንም የሀገራችንን የሃይማኖታት ኃጢአት ይቅር በል። አሜን። አቡነ ዘበሰማያት ይትቀደስ ስምከ ወትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሳነ ኢታብአነ እግዚኦ ውስተ መንሱታን አድኅነነ ወባሕታነ እምኩሉ ኩዝ መዚያኪ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኩ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክታን የመለስቶ ብሩክ ፍሬ ከርስኪ ተፈሲ ፍስቶ መልሰ ጸጋ እግዚአብሔር ምስልኪ ሰአሊ ወጸሊ ሀበ ፍቅር ወልዴት ኢየሱስ ክርስቶስ ከመ ይስረይ ለነ ሀጣዊነ አሜን። አባታችን ይህችን ጸሎት ሲጸልይ ነፍሳትን ከሲኦል በቀን ሰባት ጊዜ በሌሊት ሰባት ጊዜ አወጣ ነበር። አቡነ ዘበሰማያትን ከሰላመ ገብርኤል ከቀበኒ ጋር ሲጸልይ 24 እልፍ ነፍሳት ከሲኦል ያወጣሉ። የዚህ ጸሎት ክብር ፈጽሞ በሰማይም ቢሆን በምድርም ቢሆን አይገኝም። በአምላክ ልቡና በድንጋሌ ስጋ በድንጋሌ ነፍስ በጸነች አምላክን በወለደች በድንግል ማርያም ልቡና በደጋጎቹ በጻድቃን በሰማዕታት በፍጹማን በሚሆኑ በመነኮሳት በደናግል ልቡና በተመረጡ በ99 ቅዱሳን መላእክት ልቡና በቅዱስ ሚካኤልና በቅዱስ ገብርኤል ልቡና ይገኛል እንጂ እነርሱም ይችን ጸሎት በጸለዩ ጊዜ 240 ሺህ ነፍሳትን ከሲኦል ያወጣሉ። እመቤታችን ንግሥት ማርያም በየዕለቱ 400 ሺህ ነፍሳትን ታወጣለች። ንስሐ የገባ ኃጢአተኛ እንኳን በጸለየባት ጊዜ 1000 ነፍሳትን ያወጣል። ይህቺ ጸሎት አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያትን አያያትም። ወደ ቀድሞ ነገር እንመለስና አባታችን አቡነ እስትንፋሰ ክርስቶስ አይኑ ቀን አድርጎ ፊቱን ወደ ምስራቅ መልሶ እጁን ዘርግቶ ያለ እረፍትና ለማስተጎል ዘውትር ይጸለያል። ይህችን ጸሎት በሚጸለይበት ሰዓት ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በግልጥ ያየዋል። እጁ ተቸንክሮ ፊቱን በጥፊ ተመቶ በጅራፍ ተገርፎ እየተሰደበ በገመድ ታስሮ በቀራንዮ መድኃኔዓለምን ባየው ጊዜ እጅግ ስቅስቅ ብሎ አልቅሶ በድንጋይ 40 ሺህ ቀኝ ፊቱን 40 ሺህ ግራ ፊቱን ይመታል። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ልመናው፣ ስለ ጸሎቱ፣ ስለ ጽኑ እንባው፣ ስለ ብዙ ትርፋቱ ከሲኦል ነፍሳትን ያወጡ ዘንድ መላእክትን ያዛቸዋል። የጌታችን የኢየሱስ ክርስቶስን መከራ ሕማሙን የሚገልጡ እነዚህ ጸሎት መድኃኔዓለም አስቀድሞ ለሶስቱ ቅዱሳን ደናግል የገለጠላቸው ቤርዜዴ፣ ሜልቴዳ፣ ኤልሳቤጥ ይባላሉ። ጌታችን ለአባታችን በሚገልጡበት ሰዓት እነርሱም ደናግሎች ለአባታችን ለእስትንፋሰ ክርስቶስ ተገልጠው ይታዩ ነበር። ጌታችን ኢየሱስ ክርስቶስ 27 ጊዜ ፊቱን እጃቸውን ጠቅልሎ በጥፊ እንደመቱት 120 ጊዜ እጃቸውን ጨብጠው አፉን እንደመቱት 30 ጊዜ አስረው በመሬት ላይ መስቀል አስይዘው እስከ ቢታንያ እየጎተቱ 7 ጊዜ በእግራቸው ሆዱን 7 ጊዜ ወገቡን 347 ጊዜ ደረቱንና ሆዱን ረገጡት መቱት። 65 ጊዜ ክንዱን እንደመቱት 62 ጊዜ እግሩን መቱት 37 ጊዜ ጭኑን መቱት 80 ጊዜ በገመድ አስረው እየጎተቱ የራሱንም ፀጉር ይዘው እየጎተቱ ያንገላቱት ነበር። 305 ጊዜ ጺሙን እየጎተቱ ይነጩት ነበር። 28 ጊዜ የራሱን ፀጉር ነጩት። 305 ጊዜ ተመታ። እያንዳንዱ አንዱ ብቻ ነፍስን ከስጋ ለመለየት የሚደርስ ነው። 19 ጊዜ ከግንድ ጋር አጋጩት። አንድ ጊዜ በግንድ አስረው ገረፉት። 6666 የጸና ግርፋት ገረፉት። ካቆሰሉት ቁስል የተነሳ አጥንቶቹ እስኪታዩ ገረፉት። ታላላቁ የቆሰሉ የራሱ ቁስሎች ብቻ 767 ወደ ታች የዘለቀው የራሱ ቁስል 72 ነበር። 1000 ጊዜ መስቀል ተሸክሞ በየጎዳናው ወደቀ። 5 ጊዜ እስኪ ሰቅሉት ወረወሩት። 3 ጊዜ እርኩሳን አይሁድ ብራቃቸው በፊቱ ላይ ተፉበት። እስትንፋሰ ክርስቶስ ይህን አይቶ ይደነቅ፣ እጅግ የሚጨነቅ ፊቱንም በድንጋይ ጥፊ ይመታው ነበር። እንዲህ እያደረገ በየቀኑ የኢትዮጵያን ኃጢአት ያስተሰርያል። ከዚህ የተነሳ መድኃኔዓለም
ኢትዮጵያን ምሬልሃለሁ ይለዋል። በየቀኑ የሚጸልዩ ጸሎቱ 150 መዝሙረ ዳዊትን፣ 15ቱ መኃልየ ነቢያትን፣ አምስቱ የሰለሞን መኃልያትን፣ የሰባቱን ዕለታት ውዳሴ ማርያምን ከአንቀጸ ብርሃን ጋር የወዲሷን ጨምሮ አርጋኑን ከውዳሴ አምላክ ጋር የሁለት መቶ ሊቃውንት ሃይማኖቱ አበውን ከስንክሳር ጋር ያውም እግዚአብሔርን እያለቀሰ ከበለመን ጋር እግዚአብሔር ነግሰን ከሰዓታት ጋር የሌሊትን ሰዓታትና የማዓልት ሰዓታት አቡነ ዘበሰማያትን ከአርባ ሁለት ሺህ በላይ ባቆጥሮ ጊዜያት ያደርስ ነበር። ይኸውም አቡነ ዘበሰማያት ማለት ነው። አራቱን ወንጌላት የጻድቃንና የሰማዕታትን መልክ ከጻድቃን ገድልና ከመነኮሳት ገድል ጋር 18ቱን ታምረ ማርያም ያደርሳል። 365 ታምረ ኢየሱስን ያደርሳል። የጊዮርጊስን ገድል፣ የሰኔ ጎልጎታን፣ ልፋፈ ጽድቅን፣ እቀበኒ ክርስቶስ፣ ሰባቱ ኪዳናትን በሰባቱ ጊዜያት ከዘጠኙ ጽዋት ጋር ጥልሽቴ ከሚባል መጽሐፈ ባርቶስን፣ ገድለ ኪሮስን፣ ገድለ ኤዎስጣቴዎስን፣ ገድለ ገብረ መንፈስ ቅዱስን፣ ገድለ ተስዓቱ ቅዱሳን፣ ሰይፈ ስላሴ፣ ሰይፈ መለኮትን፣ ገድለ ጴጥሮስ፣ ተፈጻሚ ሰማዕታትን ያደርሳል። ይህን እየጸለየ የታመሙትን በዚህ ይፈውስ ነበር። በጸሎቱ ጸበል እያፈለቀ እያጠመቀ ይፈውስ ነበር። አባታችን አቡነ እስትንፋሰ ክርስቶስ በዚህች ዋሻ ውስጥ ከገባ በኋላ በአንዲት ቀን ይህን ሁሉ ጸሎት ይጸልይ ነበር። የአባታችን ዝና በየአገሩ ሁሉ ተሰማ። ብዙ መነኮሳት ወደ እርሱ መጥተው ከእርሱ ቡራኬ ይቀበሉ ነበር። የቅዱሳን ማህበር ሁሉ ተሰብስቦ ደብረ አስጋጅን ከበቧት። ታቦትና ስዕልን ይዘው መጥተው ወዴት እንደሚያኖሩት ፈለጉ። በዚያ ዋሻ አዘጋጅተው ስዕላቸውን የሚያስቀምጡበት በዓት አዘጋጅተው ተቀመጡ። በቀርሜሎስ ደብር 7 ዓመት በተላ በደስታ የአባታች ዜና ነገር ሁሉ ዜና ገድሉ ዜና ታምራቱ በዳውንት ሀገርና በሀገር ሁሉ ወደታችን ወደ ላይ ባለው ሀገር በኋላ በሮሃ አውራጃ ተሰማ። አገር ሁሉ ዝናውን ይናገር ጀመር። ስለ እርሱም ከአማራ ሳይንት እስከ ጠሸት እስከ ቤጌ ምድር ተሰምቶ እርሱን ያለበት በሽ ተሳልሞ ከደቡያቸው ይፈወስ ዘንድ ይመጣሉ። መጥተው ሴቶችና ወንዶች ካህናትና ምዕመናን በሙሉ የእግዚአብሔርን ጎዳና ይማራሉ፣ ያስተምራቸዋል። እነዚህም በእጁ ይመነኩሳሉ። አባታችን ክቡር አቡነ እስትንፋሰ ክርስቶስ በእግዚአብሔር ዘንድ ባለሟልነትን አገኘ። እጅግም ከፍ ከፍ አለ። በእመቤታችን በድንግል ማርያም ዘንድ በጻድቃንና በሰማዕታት ዘንድ በሰውና በመላእክት ዘንድ በጾም በጸሎት በስግድ እጅግ የተደነቀ ሆነ። የዳውንት ሰዎችም ሴቶችና ወንዶች ተጠምቀው 55 ሰዎች አባ ሙሴ ምንኩስና እንደሰጠው እነዚህም በእርሱ እጅ ምንኩስና ተቀበሉ። እነዚህም አስቀድሞ በጥምቀት ከእርሱ የተወለዱ ናቸው። አቡነ ሙሴም ቆብና ስልጣኑ ሲሰጠው ሁሉ ይገዛልሃል እንዳሉ ዘመዶቹም የወንድሞቹም ልጆች በእርሱ ላይ ስላለው ታላቅ ግርማ እጅግ ተደሰቱ። ጸሎትና ስግደቱ አስቀድመን ተናግረናል። ጾሙ ግን በ7 ቀን ፀሐይ ሲመሽ ጥቂት ስዕልናክ የተጸለየበትን ይቀምሳል። 40 ቀንና 40 ሌሊት የጌታችን የስብከቱን ጾም እህል ሳይቀምስ ይጾማል። እግሮቹ እስኪያብጡ ድረስ ፈጽሞ በመሬት ላይ አይቀመጥም። ለሽፋሽፍቶቹ እረፍትን አይሰጣቸውም። የጌታችንም አብይ ጾምን 40 ሌሊትና 40 ቀን እህልን ሳይቀምስ ይጾማል። በአፉ ከጸሎት ዝም አይልም። በጾም ወራት ከሱ ጋር አይገናኝም። ዋሻውን ዘግቶ ይጾማል፣ ይጸልያል፣ እንደ መንኮራኩር ይሰግዳል። የሐዋርያትንም ጾም እንዲሁ ይጾማል። ርህወ ሰማይ በሚሆንበት በልደትና በጥምቀት በስስት በጌታ ጽንሰት በትንሣኤ በእርገት ስጋ ወደሙን ይቀበላል። በእመቤታችን በድንግል ማርያም ጾም በጾመ ፍልሰታ ምንም ሳይቀምስ እስከ 15 ቀን ይጾማል። እስከ 21 ድረስ የእመቤታችንን በዓል እንደ ልጇ ትንሣኤ ያከብራል። እመቤታችን በስደቷ ዘመን በደብረ ቁስቋም የጾመችውን የስደቷ ጾም 40 ቀንና 40 ሌሊት አባታችን እስትንፋሰ ክርስቶስ ምንም ሳይተኛ ይጾም ነበር። ጾሙም ዓመት እስከ ዓመት ነበር። ዘውትር ይጾማል፣ ያለ ማታ በጠዋት አይቀምስም። በአራት ቀን ጥቂት ይቀምሳል እንጂ በየዕለቱ ምንም አይቀምስም። ከዚህ በኋላ ሕግንና ቀኖናን ስርዓትን ከአበው ስርዓት አውጥቶ ሰራ፣ ደነገገ። የሰራውም ስርዓት አባታችን አቡነ እስትንፋሰ ክርስቶስ በዚህ በደብረ ቅዱስ መንጫጫት፣ መጮህ፣ መሳቅ፣ ዋሳ ፈዛዛን ማውራት አይኑር። ይህን ያደረገ ሰው ቢኖር ጮሆ የተጣራ ቢኖር በቀኖና 8 ቀን ይጹም፣ በየቀኑ 200 200 ይስገድ ይላል። ከደብሩ ከማህበሩ ሳለ ወደ ውጭ መንደር ሄዶ የበላ ሰው ቢኖር እስከ 10 ቀን በደረቅ እንጀራና በውሃ ይጹም፣ በየዕለቱ 200 ይስገድ ይላል። ወንዶች ገዳም ሴቶች ገብተው አይቀመጡ። የገባች ብትኖር 40 ቀን ትጹም፣ ከዚያው የተቀመጠች ብትኖር 2 ዓመት ትጹም። በቀን 7 ጊዜ በሌሊት 7 ጊዜ ደወልን ይደውሉ አለ። ይህ እየተደወለ ተሰብስበው እግዚአብሔርን በአንድነት ቅዱስ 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 እያሉ ያመሰግናሉ፣ ጊዜያትንም ያደርሳሉ። አቡነ እስትንፋሰ ክርስቶስ
በ24ቱ ሰዓት ስዕላትን ያጥን ነበር። እመቤታችን ነጭ ዕጣን እያመጣች ትሰጠው ነበር። ከ24ቱ ካህናት ሰማያት ጋር የጸሎቱን ዙፋን በየጊዜው ያጥን ነበር። የ24ቱ ካህናት ተሰማይ ስማቸው ይህ ነው፦ አኪያል፣ ቀርቲያል፣ ደርቲያል፣ ኤልያል፣ ዘርቲያል፣ ቱቲያል፣ ዮልያል፣ ከርቲያል፣ ለብቲያል፣ ሚታአል፣ ራዋል፣ ሳውር፣ አናዋል፣ ፈላላል፣ አክርቲያል፣ አፍሊኤል፣ አውኑዋል፣ አውኑዋል፣ ናናኒኤል፣ ዋቲር፣ ናና፣ ሳኬብ፣ ኡሞስ፣ ቲታር፣ አርናስ፣ ዝርኬ፣ እብጦ፣ ትርሙን። ከነዚህ ጋር አባታችን 25ኛ ሆኖ ያጠናል። ዳግመኛም ስርዓትን ሰራው። ሁለተኛውም ስርዓት አባታችን ቤተክርስቲያን ለመሄድ ሌሊት ያልነቃ ሰው ቢኖር፣ የታወቀ ደዌ ሳያገኘው በስንፍና የቀረ ቢኖር 1000 ስግደት ይስገድ። በዚያች ዕለት ወጥ፣ ጠላ አይቅመስ፣ ያለ ደረቅ እንጀራና ያለ ውሃ በስተቀር አይቅመስ። በቀንም በጸሎት ሰዓት ደወል ሲደወል ለጸሎት ወደ ቤተክርስቲያን ያልመጣም ቀኖናው እንደዚህ ይሁን። ጠብ፣ ክርክርን፣ ጭቅጭቅን የሚፈጥር ቢኖር ወንድሞች ራት ምሳ ከተመገቡ በኋላ ይመገብ። 10 ቀን ይጹም። ቀኖናውንም ሳይጨርስ ስጋው ደሙን አይቀበል። ከማህበርተኞቹ የተሳደበ፣ በወንድሙ ላይ ክፉ ስምን ያወጣ፣ በቤተ መቅደስ ሆኖ ሰውን ያማ ትልቅ ኃጢአት ይሆንበታል። አባታችንም መልሶ በዚህ ኃጢአት ምክንያት በእሳት ሲሰቃዩ እግዚአብሔር አሳይቶኛል አለ። ስለዚህ 40 ዕለት ይጹም፣ 500 ስግደት ይስገድ። ጾሙን በደርቅ እንጀራና በውሃ ይሁን። ስጋውን ደሙን አይቀበል። ቀኖናውን ምንም አታሻሽሉለት። የክርስቶስ በጎች የተባሉ ምዕመናንን በወሬና በጠብ ለያይቱ በታትኗቸዋልና ከመናንያኑ መካከል አንዱ ያረፈ ቢኖር በየሰዓቱ በጸሎትና በዕጣን ጊዜ ይፍቱት። በ40 ቀን ቅዱሳን አበው፣ ካህናት፣ ዲያቆናት፣ መናንያን ወደ ቤተክርስቲያን ገብተው ዕጣንን ይካፈላሉ። ተካፍለው በልፍልፍ ይሰግዳሉ። ለዚያ ለሞተ ሰው የተሰጣቸውን እንባቸውን በዕጣኑ ላይ ያነባሉ። ሌሊቱን ሁሉ ጸሎተ ሙታንን እየጸለዩ በተጊሃ ሌሊት ያድራሉ። እንዲህ የተደረገለት እንደሆነ እንደ 40 ቀን ሕፃን ይሆናል የሚል እኔ አግኝቻለሁ አለ። ዳግመኛም አባታችን ለሞተ ሰው እንደዚህ የሚጸልዩ ሰዎች በእግዚአብሔር ዘንድ ትልቅ ዋጋ ያገኛሉ አላቸው። ከማህበሩ ሰዎች የገዳሙ አስተዳዳሪ ሳያውቅ በቤቱ መርፌ ሳይቀር ቅርስ ያስቀመጠ ቀኑና 50 ቀን በደረቅ እንጀራና በውሃ ይሁን። ያንንም ንብረት ለማህበሩ ይተው፣ ስግደቱም ያለማስታወቅ 200 ይሁን አለ። አባታችንም ስለዚህ ነገር 99ን የሚዋደዱ የነገደ መላእክት ማህበር እግዚአብሔር አሳየኝ አለ። ዳግመኛም በምድር ክፉ የሆኑ 5 ማህበር አየሁ። እነዚህም ክፉዎች የተባሉ ማህበር እነዚህ ናቸው። አንዱ ማህበር የጅቦች፣ ሁለተኛው ማህበር የውሾች፣ ሶስተኛው ማህበር የተኩላዎች፣ አራተኛው ማህበር የቀበሮች፣ አምስተኛው ማህበር የፍየሎች ክፉዎች ማህበር የተባሉት እነዚህ ናቸው። ዳግመኛም 5 ደጋጋዎች ማህበር አሳየኝ። አንዱ ማህበር የበጎች፣ ሁለተኛው ማህበር የእርግቦች፣ ሶስተኛው ማህበር ዋኖሶች፣ አራተኛው ማህበር ንቦች፣ 5ኛው ማህበር ጥንቸሎች። ደጋጎች የተባሉ እነዚህ ናቸው። እነዚህ የዋሃን እንደሆኑ እናንተም የዋሃን ሁኑ። ደቀ መዝሙሩም ተርጉምልኝ ብሎ ጠየቀው። አቡነ እስትንፋሰ ክርስቶስ ተርጉሞ አስረዳው። ልጆቹ በበዙ ጊዜ ቁጥራቸው 700 በሆነ ጊዜ በየወገናቸው መጋቢ ሾመላቸው። ከዚህ በኋላ ዳቤን እንጀራን ለመጋገር ተግባራዊ ቤት አዘጋጀ። የሚጋገር ዳቤ እንጀራን በአንድ ምጣድ ተጋግሮ ለ700 ባርቱን ይበቃቸው ነበር። በእራት ጊዜ ማዕድን የሚያቀርቡ 7 ናቸው። የወፍጮ ስራን የሚሰሩ፣ የአትክልት ፍሬን የሚለቅሙ፣ እንጨትን የሚለቅሙ አሉ። ተግባረ እድ ጥበብን የሚችሉ አሉ። መጽሐፍ መደጎስን መጽሐፍ የሚችሉ አሉ። በጾምና በጸሎት ተወስኑ በመቆም የሚኖሩ አሉ። የማህበሩ አለቃ ሁሉንም በየስራ ማራቸው ያሰማራቸዋል። አንዲት ራታቸውን የሚበሉባት ገበታ ነበረች። በማዕድም ጊዜ አባታችን ማህበሩ እህል ሳይቀምሱ አስቀድሞ ጸሎት ይጸልዩ ዘንድ ያዛቸዋል። ሁሉም በአንድነት ይጸልያሉ። ቀጥሎ አንተን ለምንሃለን ብለው ሰአልና ከን ይጀምራሉ። ከዚህ በኋላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሰአልና ከን ይጸልያል። መሐሪ አምላካችን አንተን እንለምናሃለን፣ ፈጣሪ ሆይ አንተን እንለምናሃለን፣ ሁሉን ቻይ የሆንክ አምላክ ሆይ አንተን እንለምናሃለን፣ አቤቱ ሁሉን የፈጠርክ አንተን እንለምናሃለን፣ እናመሰግናሃለን። በሃይማኖት ሆነው የለመኑህን ፈጽመህ የማትነሳ ቀኝ እጅህ የተባለ ልጅህ የህይወት ምንጭና የተድላ ደስታ ምንጭ ነው። ቀኝ እጅህ የተባለ ልጅ የህብስትና የጽዋ ምንጭ ነው። ቀኝ እጅህ የተባለ ልጅ የበረከትና የረዴት ምንጭ ነው። ቀኝ እጅህ የተባለ ልጅ የይቅርታና የረዴት ምንጭ ነው። ቀኝ እጅህ የተባለ ልጅ የይቅርታና የምሕረት ምንጭ ነው። ቀኝ እጅህ የተባለ ልጅ የርኅራኄና የትዕግስት ምንጭ ነው። ቀኝ እጅህ የተባለ ልጅ የስርዓትና የትዕግስት ምንጭ ነው። ቀኝ እጅህ የተባለ ልጅ የስርዓትና የህግ ምንጭ ነው። ቀኝ እጅህ የተባለ ልጅህ የምግባርና የሃይማኖት ምንጭ ነው። ቀኝ እጅህ የተባለ ልጅህ የጾምና የጸሎት ምንጭ ነው።
ቀኝ እጅ የተባለ ልጅ የንስሐና የይቅርታ ምንጭ ነው። አቤቱ ፈጣሪያችን ክርስቶስ ሆይ በሰማያውያን መላእክትና በምድራውያን ጻድቃን ሰማዕታት በረከት ባርከን። አቤቱ ፈጣሪያችን ክርስቶስ ሆይ ትጉሃን በሚሆኑ በመላእክት በረከት ባርከን። አቤቱ ፈጣሪያችን ክርስቶስ ሆይ የብርሃን መንበር በሚሸከሙ በአርባዕቱ እንስሳ በረከት ባርከን። አቤቱ ክርስቶስ ሆይ በተመረጡ በ24ቱ ካህናተ ሰማያት በረከት ባርከን። አቤቱ ክርስቶስ ሆይ በሚካኤልና በገብርኤል በረከት ባርከን። አቤቱ ክርስቶስ ሆይ በኪሩቤልና በሱራፌል በረከት ባርከን። አቤቱ ክርስቶስ ሆይ በሩፋኤልና በኡራኤል በረከት ባርከን። አቤቱ ክርስቶስ ሆይ በሳቁኤልና በፋኑኤል በረከት ባርከን። አቤቱ ክርስቶስ ሆይ በራሙኤልና በሱሪያል በረከት ባርከን። አቤቱ ክርስቶስ ሆይ በአፍኒንና በሰዳኬያል በረከት ባርከን። አቤቱ ክርስቶስ ሆይ በ99ኙ ነገደ መላእክት በረከት ባርከን። አቤቱ ክርስቶስ ሆይ ቅዱሳን በሚሆኑ በ15ቱ ነቢያት በረከት ባርከን። አቤቱ ክርስቶስ ሆይ አቤቱ ክርስቶስ ሰባኪያን በሚሆኑ በ12ቱ ሐዋርያት በረከት ባርከን። አቤቱ ክርስቶስ ሆይ ተላላኪያን በሚሆኑ በ72ቱ አርድእት በረከት ባርከን። አቤቱ ክርስቶስ ሆይ አሰረ ትምህርትን በሚከተሉ በ500 ቢጽ በረከት ባርከን። አቤቱ ክርስቶስ ሆይ አሸናፊዎች በሚሆኑ በሰማዕታት በረከት ባርከን። አቤቱ ክርስቶስ ሆይ ብሩካን በሚሆኑ በጻድቃን በረከት ባርከን። አቤቱ ክርስቶስ ሆይ ንጹሐን በሚሆኑ በደናግል በረከት ባርከን። አቤቱ ክርስቶስ ሆይ ፍጹማን በሚሆኑ በመነኮሳት በረከት ባርከን። አቤቱ ክርስቶስ ሆይ የተመረጡ 180,000 በሚሆኑ ህፃናት በረከት ባርከን። አቤቱ ክርስቶስ ሆይ ሃይማኖታቸው በቀና በ318 ሊቃውንት በረከት ባርከን። አቤቱ ክርስቶስ ሆይ ብሩካን በሚሆኑ በጳጳሳትና በኤጲስቆጶሳት በረከት ባርከን። አቤቱ ክርስቶስ ሆይ ልዑካን በሚሆኑ በካህናትና በዲያቆናት በረከት ባርከን። አቤቱ ክርስቶስ ሆይ በሁለቱ ሰንበታት በረከት ባርከን። አቤቱ ክርስቶስ ሆይ በቅድስት ቤተክርስቲያን በረከት ባርከን። አቤቱ ክርስቶስ ሆይ የቅድስት ቤተክርስቲያን መምህራን በሚሆኑ በአራቱ ወንጌላውያን በረከት ባርከን። አቤቱ ክርስቶስ ሆይ በእውነት አምላክን በወለደች በእውነት ወንጌል ድንግል በምትሆን በእመቤታችን በቅድስት ድንግል ማርያም በረከት ባርከን። አቤቱ ክርስቶስ ሆይ ጸጋን የምትሰጥ ብርሃንን የምትገልጥ ብሩካን በሚሆኑ ከጻድቃን ጋር ታቆመን ዘንድ እውነተኛ ልዩ ክቡር የሕያው እግዚአብሔር የባህሪ ልጁና በስጋ የማርያም ልጅ ተብለህ የምትጠራ አንተ የጸናች ስልጣንህን ከፍ ከፍ ያለች ኃይልህን በዚህ በህብስት ላይ እና በዚህ በጽዋ ላይ አሳድር። ዘውትርም ምስጋና እንዳያስረሳን የተራበንና የተጠማን እኛ ባሮች ወንዶችና ሴቶች እንበላ እንጠጣ ዘንድ ዛሬም ዘውትርም ለዘላለም በእውነት ይደረግልን። አቤቱ ይህን ህብስትና ይህን ጽዋ የዝሙትን ሀሳብ የሚያርቅ እንቅልፍን የማበዛ ጸሎት እንዳያስታጉል እንዳይተጓጎል የሚያደርግ አድርገው። አቤቱ ይህን ህብስትና ይህን ጽዋ ቂምና በቀልን የሚያደርግ ክፋትና ጠብን የማያመጣ አድርግ። አቤቱ ይህን ህብስትና ይህን ጽዋ ድህነትን የሚያመጣ መታወክን የሚያስረሳ አድርገው። አቤቱ ይህን ህብስትና ይህን ጽዋ ቁጣን የሚያደርግ ትዕግስትን የሚያቀርብ አድርገው። አቤቱ ይህን ህብስትና ይህን ጽዋ ለአፍ የማይመር ለጉሮሮ የማያንቅ ሆድን የማያም ድህነትን የሚሰጥ በሽታን የሚያድን አድርገው። አቤቱ ይህን ንብስትና ይህን ጽዋ ያዘኑትን የሚያስደስት የተከዙትን የሚያረጋጋ አድርጎ። አቤቱ ይህን ንብስትና ይህን ጽዋ የተሯረደ ስጋችን የሚያሻሽል እርኩሳን መናፍስትን የሚያጠፋ አድርገው። አቤቱ ይህን ህብስትና ይህን ጽዋ የልብ ስስትን የሚያድግ የሀሳብ ነውርን የሚያጠፋ አድርገው። አቤቱ ይህን ህብስትና ይህን ጽዋ የታመመውን የሚፈውስ የደከመውን የሚያጸና አድርገው። እርግማንንም የሚያርቅ ሰላምንም የሚያመጣ አድርገው። አቤቱ ይህን ህብስትና ይህን ጽዋ በቀንና በሌሊት የሰዓቱ ሁሉ ክፉን የማያሳስብ በጸሎት ጊዜ ሰነፍን የሚያተጋ አድርገው። አቤቱ ይህን ህብስትና ይህን ጽዋ የጥበብ ምንጭና የእውቀት እጅግም የምስጋና ምንጭ የፍቅርና የሰላም ምንጭ አድርገው። አቤቱ ይህን ህብስትና ይህን ጽዋ ነፍሳችን እና ስጋችን የሚጣላውን ጠላት ዲያብሎስን በአንተ ፊት ተከራክሮ ድል የሚያደርግልን አድርገው። አንተ መጀመሪያውና መጨረሻው አልፋ ኦሜጋ አንተ ነህና። አቤቱ ይህን ህብስትና ጽዋ ኃጢአትን ሁሉ ማስተሰሪያ አድርገው። በውስጡ ስራይና መርዝ ጨምር፣ መተቱ ሻሩ አጥፈው። ስሜ መሐሪ ቅርባይ ነው ስላልክ ስለ ስምህ ብለህ እውነተኛ የጽድቅ መብልና የእውነተኛ የጽድቅ መጠጥ ይሆን ዘንድ ፈጣሪያችን ክርስቶስ ሆይ ይህን ህብስት ይህን ጽዋ ባርከህ ስጠን፣ ቀድሰህ ስጠን። ይህን ህብስትና ይህን ጽዋ አንጽተህ ስጠን፣ ልዩ መዓዛ ያለው አድርገው። ይህን ህብስትና ይህን ጽዋ ያማረ አድርገው። የእግዚአብሔር ስም የጠራ ሁሉ ይድናል፣ አሜን። ይህን ጸሎት በማዕዱ ላይ ከ12 አቡነ ዘበሰማያት ከ700 እግዚኦ መሐረነ ክርስቶስና ኪዳለ ኢየሱስ ጋር በማህበር ይጸልያሉ። 8800 ስግደትንም ይሰግዳሉ። ከዚህ በኋላ በአንድነት ተቀምጠው የሚገባቸውን ምግብ ተቀብለው በያሉበት ይቀምሳሉ።
ማዕድ ከፈጸሙ በኋላ ደቀ መዛሙርቱ መጽሐፍትን ያነባሉ። አባታችን አቡነ እስትንፋሰ ክርስቶስ መጽሐፍትን ይተረጉምላቸዋል። ትህትናን፣ ፍቅርን፣ የቀናች ሃይማኖትን፣ ንጽህናን እና ትዕግስትን ይጠብቁ ዘንድ በጾም በጸሎት በሰግድ በትርምት ይጸኑ ዘንድ የአባቶችን ማህበር ስርዓት በሚመስል ስርዓትን ሰራ። ቀድሞ አባታችን እንጦስ፣ አባታችን መቀርስ፣ አባታችን ሙሴ፣ አባታችን ጳቁሚስ እንደሰሩ ስርዓት አባታችን አቡነ እስትንፋሰ ክርስቶስም ስርዓትን ሰራ። ደነገገ። ከጻድቁ ከአባታችን እስትንፋሰ ክርስቶስ በገዳሙ ማህበር ካሉት መናንያን በኃጢአት የተዳደፈ ከኃጢአት ሙጽ ያልሆነ አልነበረም። ደቀ መዝሙርቱ የሆኑ መናንያን ሁሉ በተጋድሎ ፍጹማን ሆኑ። ጸሎታቸው በረከታቸው ከሁላችን ጋር ይሁን፣ አሜን። የአባታችን የአቡነ እስትንፋሰ ክርስቶስ ረድኤት በረከት፣ ጸሎት፣ ይቅርታ፣ ቃል ኪዳን፣ አማላጅነት ከሀገራችን ኢትዮጵያ ከቅዱስ ቤተክርስቲያናችን ከመላ ሕዝበ ክርስቲያን ሁላችንም ጋር ይሁን። የታመሙትን ይፈውስልን፣ የሞቱትን ነፍስ ይማርልን፣ ያሉትን ይጠብቅልን፣ ኢትዮጵያን ዳሯን እሳት ማዕሏ ገነት ያድርግልን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዛ በሳለነ ኢታብአነ እግዚኦ ውስተ መንሱት አላዕታነነ ወባህላነ እምኩሉ ኩነኔ እምይእዜሰ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ ምንስት ወብሩክ ፍሬ ከርሴኪ ተፈሲ የፍስቱ ወበልተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸሊ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስራኤለነ ኃጣዊነ አሜን። መንግሥተ ሥላሴ ዘላለም ናት።